መጽሐፍ ቅዱስ አዲሱ መደበኛ ትርጉም በኢንተርናሽናል መጽሐፍ ቅዱስ ማህበር በኢትዮጵያ ዘመን አቆጣጠር በ1993 ዓመተ ምህረት ታተመ። የሐዋርያው ጴጥሮስ መልእክት መግቢያ ጸሐፊውና የተጻፈበት ጊዜ ጸሐፊው ራሱን ሐዋርያው ጴጥሮስ እንደሆነ ገልጿል። የመልእክቱ ይዘትና ባህሪ ጸሐፊው እርሱ መሆኑን የሚደግፍ ነው። በተጨማሪም መልእክቱ በወንጌሎችና በሐዋርያት ሥራ ውስጥ ያሉትን ታሪኮችና ቃላት የጴጥሮስን አባባሎች የሚያንጸባርቁ ናቸው። የመልእክቱ ዋና ሐሳብ ጌታ በምድር ላይ በነበረ ጊዜ በሐዋርያት ዘመን የጴጥሮስ ልምምድና ከሰዎች ጋር የነበረው ኅብረት ምን ይመስል እንደነበር የሚያመለክት ነው። ጳውሎስና መልእክቶቹን እንደሚያውቅም በተለያዩ መጽሐፍ ክፍሎች ላይ ተገልጿል። ስለዚህ የመልእክት ጳውሎስ ከጻፋቸው ደብዳቤዎች ጋር በሐሳብ አንድነትና ባገላለጽ ቢመሳሰል አያስገርምም። አንደኛ ጴጥሮስ ከመጀመሪያው አንስቶ እምነት የተጣለበት የሐዋርያው የጴጥሮስ ሥራ እንደሆነ የታወቀ ነው። ይህንንም ጴጥሮስ ቀደም ሲል ጽፎት የነበረውን የመጀመሪያ መልእክቱን በማስታወስ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ አመልክቷል። አንደኛ ቀሌምንጦስ በ95 ዓመተ ምህረት ከአንደኛ ጴጥሮስ ጋር እውቅና አለው። የሐዋርያው ዮሐንስ ደቀ መዝሙር የነበረው ፖሊካርፕ ወደ ፊልጵስዩስ ሰዎች በጻፈው መልእክቱ ውስጥ አንደኛ ጴጥሮስን ተጠቅሞበታል። የእውነት ወንጌል ጸሐፊም ከ140 እስከ 150 ዓመተ ምህረት አንደኛ ጴጥሮስን ያውቅ ነበር። በአራተኛው ምዕት ዓመት የነበረው ኢዊሳቢዩስ የመልእክት በመላው ዓለም ተቀባይነት ያለው መሆኑን አመልክቷል። ይህን መልእክት የጻፈው ጴጥሮስ መሆኑን ስለ አዲስ ኪዳን መጽሐፍት ትክክለኛነት የመሰከሩት የጥንት የቤተ ክርስቲያን አባቶች አረጋግጠዋል። እነርሱም ኢሬኒዮስ ከ140 እስከ 203 ዓመተ ምህረት፣ ተርቱሊያን ከ150 እስከ 222 ዓመተ ምህረት፣ የእስክንድሪያው ቀሌምንጦስ ከ155 እስከ 215 እና ኦሪገን ከ185 እስከ 253 ዓመተ ምህረት ናቸው። ስለዚህ መልእክቱ በጴጥሮስ የተጻፈ ለመሆኑ ጥንታዊና ጠንካራ ድጋፍ እንዳለው ከዚህ መረዳት ይቻላል። የተጻፈበት ቦታ ጴጥሮስ የመጀመሪያ መልእክቱን በጻፈበት ጊዜ በባቢሎን ነበር። ባቢሎንን በተመለከተ የተለያዩ ሐሳቦች ቀርበዋል። አንደኛ የወታደር ሰፈር የነበረው የግብጻውያን ባቢሎን፣ ሁለተኛ የመስጴጦማውያን ባቢሎን፣ ሶስተኛ ኢየሩሳሌም፣ አራተኛ ሮም የሚሉት ይገኙበታል። ጴጥሮስ ባቢሎን የሚለውን ስም ልክ እንደ ራእይ መጽሐፍ በምሳሌነት ሳይጠቀም አይቀርም። ጴጥሮስ በመጨረሻው የሕይወት ዘመኑ በሮም እንደነበረ በአፈ ታሪክ ተነግሯል። የጥንት ጸሐፊዎች የመጀመሪያው የጴጥሮስ መልእክት በሮም እንደተጻፈ መስክረዋል። በሌላም በኩል ባቢሎን በመጀመሪያው ምዕተ ዓመት በኤፍራጥስ ወንዝ አቅራቢያ የምትገኝ ትንሽ ከተማ እንደነበረች ታውቋል። ከዚህም በላይ አንደኛ የራእይ መጽሐፍ እስከተጻፈበት ጊዜ ድረስ በ95 ዓመተ ምህረት ባቢሎን የሮም ምሳሌ ሆና መጠቀሷን የሚያመለክት ማስረጃ ለመኖሩ፣ ሁለተኛ የምዕራፍ 5 ቁጥር 13 ሐሳብ ምሳሌያዊ አነጋገር ወይም ምስጢራዊ ትርጉም ያለው አይደለም የሚሉ ናቸው። መሪ ሐሳብ የመጀመሪያው የጴጥሮስ መልእክት አጭር ደብዳቤ ቢሆንም የተለያዩ አስተምሮችን ያካተተ ነው።
ስለ ክርስትና ህይወትና ስለ ክርስቲያናዊ ግዴታዎችን ብዙ ነገሮችን ይዳስሳል። የመልእክት ብዙ የተለያዩ መሪ ሐሳቦች መያዙ የሚያስገርም አይደለም። የተለያዩ አንባቢዎች መጽሐፉ ስለሚናገረው መሪ ሐሳብ የተለያየ አቋም አላቸው። ለምሳሌ ያህል ስለ መለያየት፣ ስለ መከራና ስለ ስደት፣ ስለ መከራና ስለ ክብር፣ ስለ ተስፋ፣ ስለ መናኝ ጉዞና ስለ ድፍረት እንዲሁም ስለ ወነተኛው የእግዚአብሔር ጸጋ ይናገራል ይላሉ። ጴጥሮስ በመልእክቱ አማኞች የቆሙበት ጸጋ ወነተኛ የእግዚአብሔር ጸጋ መሆኑን በመግለጽ ለመከራችሁና ለመሰክርላችሁ ነው ይላቻዋል። ይህ የደብዳቤው አጠቃላይ መግለጫ ሲሆን ለዋናው ሐሳብ አስተዋጽኦ የሚያደርጉ ጥቃቅን ሐሳቦች እንዳሉም ግልጽ ነው። በተጨማሪም ደብዳቤው ከምዕራፍ 1 ቁጥር 13 እስከ ምዕራፍ 5 ቁጥር 11 ድረስ በብዙ አይነት ምክሮች የተዋቀረ ነው። የመጀመሪያው የሐዋርያው ጴጥሮስ መልእክት ምዕራፍ 1 የኢየሱስ ክርስቶስ ሐዋርያ ጴጥሮስ በጳንጦስ፣ በገላትያ፣ በቀጳዶቅያ፣ በእስያና በቢታንያ ተበትነው በመጻተኝነት ለሚኖሩ ለእግዚአብሔር ምርጦች እግዚአብሔር አብ አስቀድሞ ካወቃቸው ኢየሱስ ክርስቶስን ለመታዘዝ በደሙ ለተረጩትና በመንፈስ አማካኝነት ለተቀደሱት ጸጋና ሰላም ይብዛላችሁ። የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደን። እናንተን በመጨረሻው ዘመን ሊገለጥ የተዘጋጀው ድነት እስኪመጣ ድረስ በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል። አሁን በብዙ አይነት ፈተና ውስጥ ሆናችሁ ለጥቂት ጊዜ መከራን ብትቀበሉም እንኳ በዚህ እጅግ ደስ ይላችኋል። እነዚህ ነገሮች በእናንተ ላይ የደረሱት በእሳት ተፈትኖ ቢጠራም ጠፊ ከሆነው ወርቅ ይልቅ እጅግ የከበረ እምነታችሁ እውነተኛ መሆኑ እንደተረጋገጠና ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋናን ክብርንና ውዳሴን እንዲያስገኝላችሁ ነው። እርሱንም ሳታዩት ትወዱታላችሁ። አሁን ባታዩትም በእርሱ ታምናላችሁ። መግለጽ በማይቻልና ክብር በሞላበት ሐሴት ደስ ብሏችኋል። የእምነታችሁን ፍጻሜ እርሱም የነፍሳችሁን ድነት እየተቀበላችሁ ነውና ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ ድነት ተክተው በጥንቃቄ ይመረምሩ ነበር። በእነርሱ ውስጥ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ እንዲሁም ከመከራው በኋላ ስለሚሆነው ክብር አስቀድሞ በመናገር ያመለከታቸው ጊዜ መቼና እንዴት እንደሚፈጸም ይመረምሩ ነበር። አሁን ከሰማይ በተላከ መንፈስ ቅዱስ ወንጌልን ባበሰሩላችሁ ሰዎች የነገሯችሁን ነገር ባወሩላችሁ ጊዜ እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። መላእክትም እንኳን ሳይቀሩ እነዚህን ነገሮች ይመኛሉ። ስለዚህ ልባችሁን አዘጋጁ፣ ራሳችሁንም ግዙ። ተስፋችሁን ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ ሙሉ በሙሉ አድርጉ። ታዛዦች ልጆች እንደመሆናችሁ መጠን ቀድሞ ባለማወቅ ትኖሩበት የነበረውን ክፉ ምኞት አትከተሉ። ነገር ግን የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏል። ለሰው ሳያዳላ በእያንዳንዱ ላይ እንደየስራው የሚፈርደውን አባት ብላችሁ የምትጠሩት ከሆነ በዚህ ምድር በእንግድነት ስትኖሩ በፍርሃት ኑሩ።
ከቀድሞ አባቶቻችሁ ከወረሳችሁት ከቱ ከሆነ ህይወት የተዋጃችሁት በሚጠፋ ነገር በብር ወይም በወርቅ እንዳልሆነን ታውቃላችሁ። ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት በግደም በክርስቶስ ክቡር ደም ነው። እርሱ አስቀድሞ የታወቀው ዓለም ከመፈጠሩ በፊት ሲሆን አሁን ግን በመጨረሻው ዘመን ስለናንተ ተገለጠ። በርሱም አማካኝነት ከሞት ባስነሳውና ክብርን በሰጠው በእግዚአብሔር ታምናላችሁ። ስለዚህ እምነታችሁና ተስፋችሁ በእግዚአብሔር ላይ ነው። እንግዲህ ለእውነት በመታዘዝ ነፍሳችሁን ስላነጻችሁ ለወንድሞቻችሁ ቅን ፍቅር ይኑራችሁ። እርስ በርሳችሁ ማጥብቃችሁ ከልብ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካኝነት ከማይጠፋ ዘር ነው። ምክንያቱም መጽሐፍ እንደሚል ሥጋ ለባሽ ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሜዳ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ጸንቶ ይኖራል። የተሰበከላችሁም የምስራች ቃል ይህ ነው። የመጀመሪያው ሐዋርያው ጴጥሮስ መልእክት ምዕራፍ 2። እንግዲህ ክፋትን ሁሉ ማታለልን ሁሉ ግብዝነትን ቅናትንና ሐሜትን ሁሉ አስወግዱ። በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሁን መንፈሳዊ ወተት ተመኙ። ጌታ መልካም መሆኑን ቀምሳችኋልና። በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክብር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ። ምክንያቱም በመጽሐፍ እንዲህ ተብሎ ተጽፏልና፣ እነሆ የተመረጠና ክብር የማዕዘን ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን ከቶ አያፍርም። እንግዲህ ለእናንተ ለምታምኑት ይህ ድንጋይ ክቡር ነው፣ ለማያምኑት ግን ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ደግሞም ሰዎችን የሚያሰናክል የሚጥላቸውም አለት ሆነ። የሚሰናከሉት ቃሉን ባለመታዘዛቸው ነው፣ የተመደቡት ለዚህ ነውና። እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ሥራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ። ቀድሞ የእርሱ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ሕዝብ ሆናችኋል። ቀድሞ ምሕረትን አላገኛችሁም ነበር፣ አሁን ግን ምሕረትን አግኝታችኋል። ወዳጆች ሆይ በዚህ ዓለም እንግዶችና መጻተኞች እንደመሆናችሁ መጠን ነፍስን ከሚዋጋ ሥጋዊ ምኞት እንድትርቁ እለምናችኋለሁ። ምንም እንኳ ክፉ እንደምትሰሩ አድርገው ቢያሟችሁም ለፍርድ በሚመጣበት ጊዜ መልካሙን ሥራችሁን አይተው እግዚአብሔርን እንዲያከብሩ በአሕዛብ መካከል በመልካም ሕይወት ኑሩ። ስለ ጌታ ብላችሁ ለምድራዊ ባለሥልጣን ሁሉ ተገዙ። የበላይ ባለሥልጣን ስለ ሆነ ለንጉሥ ቢሆን ወይም ክፉ አድራጊዎችን ለመቅጣት በጎ አድራጊዎችን ለማመስገን እርሱ ለሾማቸው ገዦች ታዘዙ። ምክንያቱም መልካም በማድረግ የአላዋቂዎችን ከንቱ ንግግር ዝም እንድታሰኙ የእግዚአብሔር ፈቃድ ነው። እንደ እግዚአብሔር አገልጋዮች ሆናችሁ በነጻነት ኑሩ እንጂ ነጻነታችሁን የክፋት መሸፈኛ አታድርጉት። ለሰው ሁሉ ተገቢውን አክብሮት ስጡ። ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉሥን አክብሩ። እናንተ አገልጋዮች ሆይ ለደጎችና ለገሮች ጌቶቻችሁ ብቻ ሳይሆን ለክፉዎችም በፍጹም አክብሮት ታዘዙ። ስለ እግዚአብሔር ሲል የግፍ መከራን የሚቀበል ሰው
ምስጋናን ያገኛል። ክፉ ሥራ ሰርታችሁ ብትቀጡና ብትታገሱ ምን ምስጋና ይኖራችኋል? ነገር ግን መልካም ሥራ ሰርታችሁ መከራ ብትቀበሉና ብትታገሱ ይህ በእግዚአብሔር ዘንድ ምስጋና ያስገኝላችኋል። የተጠራችሁትም ለዚህ ነው። ምክንያቱም ክርስቶስ ስለእናንተ መከራን የተቀበለው የእርሱን ፈለግ እንድትከተሉ ምሳሌ ሊተውላችሁ ነው። እርሱ ኃጢአት አላደረገም፣ በክፉም በአፉም ተንኮል አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራ ሲደርስበት አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት መስቀል ላይ ተሸከመ። በእርሱ ቁስል እናንተ ተፈውሳችኋል። ቀድሞ እንደ ጠፉ በጎች ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። Thank you.